ተነስተልኝ ተመልካቾቼ ዛሬ ጀላችሁ ቀረብኩት ፈጣንና ለመስራት ቀላል የሆነ ሩዝ በአትክልት አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ሩዝ በአትክልቱን ለመስራት የሚያስፈልገን ሽንኩርት ነጭ ሽንኩርት ዘይት ሩዝ የተቀላቀለ አትክልትና ጥራጥሬ ፍሮዝኑን እየተጠቀምኩት ብላክ পেপার እና ጨው ናቸው ነጭ ሽንኩርቱን እንደ የምርጫችን ማስቀባት እንችላለን እኔ ዱቄቱን ነጭ ሽንኩርቱን እየተጠቀምኩት ፍራሹንም ቢሆን ማስቀባት እንችላለን እንበጋለ ድስት ላይ ሽንኩርቱን አስቀባና በራሱ ውሃ በስሏል ሽንኩርቱ በራሱ ሀልክ እንደዚህ ከበሰለልን በኋላ በቂ ነው ምንለውን ዘይት እናስቀባለን ሽንኩርቱ ከዘይቱ ጋር እንደዚህ ጥብስ ብሎ ብስል ካለልን በኋላ ያዘጋጀነው ፍሮዝኑን አትክልቱንና ጥራጥሬን እናስቀባና አብረን እናቆላላቸዋለን አሁን ደግሞ የነጭ ሽንኩርቱን ዱቄት ብላክ পেপারውንና ጨውን እናስቀባና አብረን እናቆላላቸዋለን። የነጭ ሽንኩርቱን ፍራሹን ከተጠቀምን ከሽንኩርቱ ጋር አብረን ማቆላላት አለብን። አትክልቱንና ጥራጥሬውን ከሽንኩርቱ ጋር በደንብ ካቆላላነው በኋላ ሁለት ኩባያ ውሃ እናስቀባና እስኪፈላን ጠብቃለን። ለአንድ ከግማሽ ኩባያ ሩዝ ሁለት ኩባያ ውሃንም እናስቀባው። አሁን ደግሞ ሩዙን አጥበን እናስቀባለን። ሩዙን ካስቀባን በኋላ ልክ መፍላስ ሲጀምር እሳታችንን ቀንስ አድርገን ለ20 ደቂቃ እናበስለዋለን። ይሄን ይመስላል ፈጣንና ምርጥ የሩዝ በአትክልት አሰራር። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።